ሌሎችም ቢሆን በጣም የተስፋፋ ነገር አለ። ዶክተር ሙስሊም ያላረደው ወይም ደግሞ ከሙስሊም መጣም ወይም ምግብ ቤት ያልሆነ ገብተው ማለት ስጋ የሚበላበት ቦታ ማለት ነው፣ እዛ ገብተው ሙስሊሞች በገፍ እየገቡ ሲበሉ ይታያል። ና ምንድን ነው ሲባሉ አህለል ኪታብ ናቸው በማለት ብዙ ነገር እናያለን፣ ይታያል። አሁን ጀማል ባይ ጠይቀውም አብሮ የሚነሳ ነገር ነው ብዬ ነው። እንደውም አንዳንዶች ሀታ ኮፍያቸውን አድርገው እንደውም አንድ የሰማሁት ምንድን ነው ከውጭ የመጡ ናቸው ነው የሚባለው፣ ከሳውዲ የመጡ ናቸው ነው የሚባለው። ና ወደዛ ወደ ሙስሊም ወዳልሆነው ገብተው ሊመገቡ ሲሉ አንድ ሙስሊም ያልሆነ እንደ ቄስ ነገር ያያቸው አለ መሰለኝ። እና ሲታዩ ሸህ ይመስላሉ፣ ኮፍያ ምናምን አድርገዋል። ከዛ እሱ እንደው ትንፋሹን ሀታ እስኪቋረጥ ድረስ እየሮጠ መጥቶ ኧረ ሸው ሸው፣ እዚህ እኮ አይደለም እዚህ አይበላም ይላስተዋል። እሱ ቄስ ነው ይላሉ። እሳቸው ግን ላላ ማለሽ ብለውት ገቡ እና በሉ። ቆሞ ቀረ ሰውዬው ማለት እያቀሱ ሰውዬ። ና እስከዚህ ድረስ ሀታ እነዛ እንኳ ትንሽ እንትን እያሉ እየተሸማቀቁ ምን ያህል ደግሞ የኛ ሲሆን ደግሞ ምን ያህል እንደሚሸማቀቁ ይታወቃል። ና እንዲሁ በዚህ ዙሪያ ላይ አሁንም አዲስ አበባ ላይም በጣም በሰፊው አለ፣ በክፍለ ሀገሮችም ላይ አለ ይሄ ነገር። እንደው ለዚህ የሆነ ትንሽ ማብራሪያ የሚሰጡት ምንድን ነው? በጭራሽ አንዳንዶቹ ምክንያት ሲባሉ የሙስሊሙ ምግብ ቤት አይጠመም ይላሉ። እና እንደዛ ይህ ምክንያት አድርገው ሁሉ እንትን ይላሉ። በጣም የሚጥመው የነሱ ነው። ነገር ደግሞ አህለል ኪታብ ናቸው ብሎ ሆን ተብሎ የሚደረግ ነገር አለ ይመስለኛል። ሆን ተብሎ ወደዛ ተሄዶ እንዲመገቡ ምናምን የአህሉል ኪታብ ስንል ቅድም ስናነሳው ሸርጡን በአሟላ መልኩ ብለን ነበር። ከሸርጦቹ መካከል አላ የዝኩራ ገይረ እስሚላሂ ተዓላ ዒንደ ዘበህ፣ በሚያርድበት ጊዜ ከአላህ ሌላ ሌላን ስም ላያነሳ ነው። ሌላን ነገር አንስቶ ቢያርድ በክቷል። ወማ ኡሂለ ሊገይሪላሂ ቢህ የሚባለው ውስጥ ይመደባል። አላህ ክልክል ካደረጋቸው ሑሪመት ዓለይኩም ልመይተቱ ወደሙ ብሎ አላሁ ተዓላ ሐራም ነው ብሎ ከነገረን ነገሮች መካከል አንዱ የአላሁ ስብሓነሁ ወተዓላ ስም ሳይሆን ሌላ የተጠራበት ያኒ እኛ እናውቃለን፣ አገራችን ውስጥ ነሳራዎች የክርስቲያን ስጋ ተብሎ ቄራም እኮ ለብቻው ለይቱ ነው የሚያመጣው። እንዳረጋገጥ ነው እንደሰማ ነው ለክርስቲያን እዛ ቄራ ውስጥ የሚያርድ ለብቻው አራጅ አላቸው። ቦታውም የተለየ ነው፣ መኪናውም የተለየ ነው የሚሉት። ለሙስሊሞችም እንደዚሁ አራጅ አላቸው፣ ቦታውም መኪናውም የተለየ ነው። እንደምናየው የሙስሊሞች ስጋ ቤት እየመጣ የቄራ ስጋ የሚያድል መኪና ራሱን የቻለ ነው። አንድ ላይ እያመጣ አይደለም፣ እንደው በአንድ ምድብ አድርጎት እንኳን አይባልም። ለብቻ ለብቻ የራሱን የቻለ መኪና አለው እና እንዲህ ሆኖ ተለይቶ ክርስቲያኖቹ በሚያርዱበት ሰዓት ምን ብለው እንደሚያርዱ እናውቃለን እኛ። ያው ሲያርዱ ወልዒያዝ ቢላህ አላህን አባት ብለው ዒሳን ልጅ ብለው መንፈስ ቅዱስ ብለው ሶስትም አንድም ናቸው ብለው ነው የሚያርዱት። ይሄ እንኳን ስጋ ላይ አይደለም ድፎ ዳቦ ላይ እንኳን እናየዋለን። ያኔ በበዓላት ጊዜ ወይ ደግሞ በሆኑ ፕሮግራሞች ላይ የሚጋገር ዳቦ ትልቁ ድፎ ዳቦ የሚባለው እንኳን እሱን እንኳን ሲቆርሱት ያንን ጠርተው ነው የሚቆርሱት። እንኳን ደም ያለው ነገር አይደለም ማለት ነው ማይደማውን እንኳን። እና ይሄ የታወቀ በጉርብትና አብረን የምንኖረው አይደል? አንድ ላይ ነው የምንኖረው። ሲያርዱ እናያለን፣ ሲቆርሱ እናያለን፣ ሲበሉ እናያቸዋለን። ያንን ኩፍር እየጠሩ አርደውት ይበላል ቢል ሰው የቁርአን ተቃራኒ ነው። ይሄ ከቁርአኑ ጋርም ተጋጭቷል። እኛ እኮ አንዷን ጫፍ ይዘን ብቻ መሮጥ ሳይሆን ሁሉንም አብረን ማስኬድ አለብን። እዚህ ጋር وطعام الذين اوتوا الكتاب حل لكم سيد الله تعالى زي قال وما اهل لغير الله به حرام عليكم ولا نذر على حرام عليكم يعني معناه انه قال اي حرمت عليكم يرسل الله زي قال حرام انه نذرنا انجري حلال بحلالنت وسدن حرام بحرامنت موسرنا انجي يالبن ሁለቱ مدرياريك يالبن يا اهل الكتاب سغا حلال تبلوا لنا بلا ما ننيوم سو بمن